تنصحي جبي دو بالالا. أي مجمرة موسيقى أستاو سالو سلا يا أبا بش درارا زفن مدرك يجيو تاو نايس أيونس ما بابنا مسا يملونا يعني تي جنكر فمتو والكتة تاتي تاغان دفتو يملونا دكتور طلاون جمرو اسكا غاش محمود اسكا غاش علمايو شيتي اسكا كينيدي منغشا اسكا نكيرو سلامايو نبرتكوان دوباله يتكان دوباله ايتوبيا استا يالسراو تابري يالسالتل يالتساتبكوت ارتست علبي علم بتام تنكارا موسيقينيا نو በተለያዩ ሀገራችን ሁኔታዎች ውስጥ ከሀገራችን ሁኔታ ጋር አብሮ በተለያዩ ሁኔታዎች ሲፈጠሩ በዛ ሁሉ ግዛቶች ውስጥ ከደርግ ግዛቶች ውስጥ ካም ግዛቶች በሙያው ያገለግል ያለ በጣም ጎበዝ አልጀግና ድምጻዊ ደስ ደስ የሚሉ ሙዚቃዎች አሉት ግን አሁን በጣም ብዙ ሰው የሚያቀው ዘፈን አጆኮ በጣም የሚታወቅለት ዘፈን ነው ጃለሊ ከንሙ ሚያፍቶ ከደማ ايوكو ارميكو سجاله هندما يا ربي يا غويتا واني باسين كدو ايوكو دي ارميكو عمرشنا لاتو عمرشنا لاتو يانغزي يورومون ارت ويوم يورومو يمزنانيا بروغرام انديتاوك لمارك يراساچنن تتر نور ورسبال من مسرات عالبين بياسبكن انغدي ني تسطني امورك باغر غداي بنات غداي መስራት አለበት አብዬ በጋራ ነው የምንሰራው የተሰጠኝ ፖርሽን የነበረ እንደውም በጣም የምወደው ፓርት ሆነ ለምን እናቴን በጣም ስለምወዳት መቼም እናቱን የሚጣላ ሰው የለም እንደውም በዚህ አጋጣሚ ለእናቴ የሚገባት ነገር ልበል ብዬ ስል ልክ ግጥሙ ሲጀምር አንኑ መጉዲሱ ፉለከ ጅጅርቴ ጥሮብቴ ውቀቴ አየው ከዩም ተዘልም ባይ መፍሰስ ጀመረ የእናትነት ፍቅር የሚያልቅ አይደለም ከማርም ከምንም በላይ ነው ከሚጣፍጥም ነገር በላይ ነው የሚጣፍጠው ያንን ነው እናት ልጇ ልታማሳደግ የምታልፈውን መከራ የምታሳየውን እንዲነው ብሎ የሚነገር አይደለም የሚከፈልም አይደለም እና ያንን በደንብ ማሳየት የቻለ ሙዚቃ ነው በጣም ብዙ ሰዎች ውስጥ አለ አዮኮቲ አርሜኮ ናቴ ደግሞ አላህ ይርሐማቸውና አሁን በህይወት የሉም ለህክምና ወንድሟ ጋር መታሰላ ይሄን ዘፈን ታያለች ስታይ የኔ ሙጫንኩ ልጄ ምን ሆኖ ነው የተቸገረው ሰው ሀገር ውስጥ አየኮ ያለ ምጮ ምን ሆኖ ነው በሬዋ ሽጣ መጣች እዛ ስታይ የኔ ልጅ ነው አይደለም ትላለች እዛ ሳምኳት እንዴ እቺንና እቺን ብቻ ነው ያወኳት አለች ላ ተቀይሬ ባት ማለት ነው እና ብዙ ታሪክ ያለው ዘፈን ነው አይቁ ሙዚቃን ከቤተሰብ ካገኘው በኋላ ማለት እንዳልኩሽ መነሳሻ የሆነኝ ቤተሰብ ነው ፋዘር እሱ ሲዘፍን እናያለን ሙዚቃዎች ይገዛል እሱ አልበሞች ይገዛል ምንም ይወጣልበ ማመልጠንም ማለት እኔ ለልጆቼ ምንድነው ማግኔት የሚገባቸውን አልከለክላቸውም በነጻነት ነው ያደጉትና እኛ ቤት ሙዚቃ በጣም ስለሚሰማ የሚገርሙ ሙዚቃዎች ነው የሚጠሩት አንስም ብትወስጂ ያው ያለበት ደረጃ በጣም ጥሩ ከሚባል አሁን ጥሩ ባህሉን ያሳድጋሉ የዚችን ያገሪቷን ባህል በ تلك درجه بموسيقى باوقات
ይረከባሉ ብለን ተስፋ የጣልንባቸው ልጆች አንዱ ነው። የፍቅርሽ ብዛት ልቤ ውስጥ ገብቶ አርበተበተኝ አንጀቴን በልቶ ለሱሰኛሽ ላወቃገዘሽ እንደ ዳይት እስኪልድግ እኔ ስነሳ ከኔ በፊት ያሉትን ሰዎች አይቼን የተነሳሁትና ትውልድ ደግሞ እንደዚህ ሲሰራበት ሲያገኝ እኔ የኔን ዘፈኖች ማሰው ዘፍነው በነኖሊን ጣደና እናን ሲያዳ ምናምን እኔ አንድ ቀንም ማን እገሌ ዘፈነ ማን ለምን ዘፈን ግን ያልጠይቅም ምክንያቱም ስለሰራው ይሄ ነገር ለትውልድ መተላለፍ ስለነበረበት ጊዜው ስለሆነ ስለዚህ በጣም ደስተኛ ነኝ። ቢት ያለው ሙዚቃ ይመረጣል። ሀደሚልኪ ግን የኦሮሞ ሙዚቃ ሰደርካ በና አሊ ብራ ደረጃ ሌብሉን ጠብቆ የተሰራ ጃዝ ሙዚቃ ነው። ጃዝ ሙዚቃ አልተለመደም እኛ ሀገር። ከኒ ጃን ስላላን ኦኔ ይክፈቱ የመከላከያ መዝሙር መሪ መዝሙር ያስፈልጋል ሲባል ዜማና ግጥም ተሰርቶ መጣ። ዘፋኞችም በማሰባሰብ ጥሩ አድርገን ፐርፎርም አድርገናል። እስካሁን ድረስ እየተሰማ ነው። ምክንያቱም የሀገር ጉዳይ ስለሆነ የማይ በቃ የሚገርም መዝሙር ነው። የክርስቶስ መኖሪያ የህብረ ብሔር ቡቃያ የሰላም ተምሳሌት አርማ